ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ የሚሆነው እንግዲህ የቶፉ ብሪቶ እንሰራለን። በጣም ቆንጆ አድርገን የሚጣፍጥ ለጾም አማራጭ የሚሆን አብራችን ቆዩ። እዚህ ጋር እንግዲህ እንደምታዩት ለምግቡ የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ዋነኛ የመጀመሪያው ቶፉ ነው። እዚህ ጋር ኤክስትራ ፈርም ኦርጋኒክ ቶፉ አለኝ። ሌላ ደግሞ እዚህ ጋር ቺዝ ነው ያለኝ። ይሄ ቺዝ ቼደር ቺዝ ነው፣ ነገር ግን በፕላንት ቤዝድ የሆነ ቼደር ቺዝ አለኝ። ምንም አይነት የላም ተዋጽኦ አልነካውም ማለት ነው። እዚህ ጋር ሶያ ሶስ፣ ዌስተርሳይድ ሶስ፣ ኮርን ስታርች፣ ፓፕሪካ እና ጋርሊክ ፓውደር፣ ሌላ ደግሞ ፍሬሽ ጋርሊክ። እዚህ ጋር ደግሞ ፒክል የሆነ ሃላፒኖ አለኝ፣ ሰለንትሮ፣ አንድ ያሎ ቤል ፔፐር፣ እናንተ የፈለጋችሁትን ከለር ተጠቀሙ፣ ቲማቲም፣ ሎሚ እና አንድ ግሪን ኦኒየን፣ ሌላ ደግሞ ብላክ ቢን እና ኮርን ነው። እዚህ ጋር እንግዲህ እንደምታዩት ቶፉን አዘጋጅቻለሁ። ይሄ በደንብ ኤክስትራ ፈርም ነው። ኤክስትራ ፈርም ካልሆነ እንግዲህ ፍርክስክስ ይላል። እንደዚህ ስትቆራርጡት ስታደርቁት ፍርክስክስ ስለሚል ለዛ ነው ኤክስትራ ፈርም መግዛታችሁ ጥሩ የሚሆነው ማለት ነው። አሁን ጊዜ እኔ እንደዚህ ከቆራረጥኩ በኋላ ነው ውሃውን ጨምቄ የማወጣው ማለት ነው። እና እዚህ ጋር እንደምታዩት አሁን በደንብ አድርጌ በፔፐር ታወል በደንብ አድርጌ አደርቀዋለሁ ማለት ነው። ፔፐር ታወል በኪችን ታወልም መጠቀም ትችላላችሁ ማለት ነው። ዋናው በደንብ መድረቁ ነው። እኔ ፔፐር ታወል የምጠቀመው ምጥጥ አድርጎ ስለሚያደርግልኝ ውሃውን ስለሚመጥልኝ ለዛ ወደዋለሁ። እንደዛ ነው ያደረኩ ያለሁት። በደንብ ውሃው ካልወጣ ያው ደስ አይልም አይደለ? ለዛ ነው። ከፈልጋችሁ ደግሞ ውሃው በደንብ እንዲወጣ ኦቨርናይት ማሳደር ትችላላችሁ ፍሪዘር ውስጥ እንከታችሁ። አለዛም ደግሞ ያው እንደዚህ እኔ አላሳደርኩትም፣ ትንሽ ደቂቃ ግን ፍሪዘር ውስጥ ከትቼው ነበረ ውሃውን በደንብ ለማውጣት እንዲመቸኝ ማለት ነው። አሁን አድርቄ ጨረስኩኝ። ድርቅ ብሎ ምንም ውሃ የለውም። አሁን እንግዲህ መከታተፍ ነው። እኔ በኪዩብ እየከታተፍኩ ነው አነሳ አድርጌ። ከዚህም አንሶ ቢከተፍም ችግር የለውም። እናንተ እንደፈለጋችሁ እንደ ምርጫችሁ ማለት ነው። እኔ በዚህ መልኩ እየከታተፍኩት ነው ያለሁት እና በጣም ቆንጆ አማራጭ ነው የሚሆነው ቶፉ። በተለይ እንደዚህ ለጾም ጊዜ ጥሩ አማራጭ ነው። ቺክንም ስጋ መብላት በማይቻልበት ጊዜ ጥሩ አማራጭ ነው። ሌላ እንግዲህ ያው እንደምታዩት በደንብ ከታተፍ ያለው አሁን ቅድም ያዘጋጀሁትን ኮርን ስታርች፣ ጋርሊክ ፓውደር እና ፓፕሪካ ጨውን አንድ ላይ ጨምራለሁ። ሌላ ጋርሊክ፣ ፍሬሽ ጋርሊክ፣ ሶያ ሶስ፣ ዌስተርሳይድ ሶስ፣ እነሱን አሁን ሚክስ በደንብ አድርጌ አደባልቀውና ከዛ ማርኔት አደርገዋለሁ። ማርኔት ሳደርግ 5 ደቂቃ ማቆየት ትችላላችሁ፣ 1 ሰዓት ማቆየት ትችላላችሁ፣ or 15 ሚኒት እናንተ እንደተመቻችሁ። እኔ ኦልሞስት 15 ሚኒት ነው ይሄንን አድርጌ ይሄን እስካዘጋጁ ድረስ እንትን ያደረኩት ማርኔት ያደረኩት ማለት ነው። around 15 ሚኒት እጄን ታጥቤያለሁ እና ይሄንን በደንብ አድርገን ሚክስ እናደርገዋለን ማለት ነው። ከዛ በደንብ ውህዶቹ እንዳለ ቅመሞቹ ወደ ውስጡ ሲገቡ ቆንጆ የሚጣፍጥ ቺክን የሚል ይሆንልናል ማለት ነው ስናበስለው። እና ሜክ ሹር በደንብ እንደዚህ ማዳረሳችሁን አሁን እንደምታዩት እዚህ ጋር እንግዲህ መጥበሻዬ ላይ ትንሽዬ ዘይት አድርጌያለሁ። ከዛ ቶፉን ጨምሬ ማብሰል ነው ማለት ነው። በጣም በአጭር ደቂቃ የሚሰራ ደግሞ በጣም የሚጣፍጥ በፍጥነት የሚሆን የቶፉ አሰራር ነው። በእንደዚህ በብሪቶ መልኩ ሰርታችሁ ካላወቃችሁ ሞክሩት። በጣም ነው የምትወዱት። በጣም ቆንጆ ነው። እኛ በጣም ደስ ብሎን ነው የበላነው የተመገብነው ማለት ነው።
ለዚህ ቻናል አዲስ የሆናችሁ እንኳን በሰላም ወደ ነፂ ሊቪንግ ቻናል በሰላም መጣችሁ ማለት ወዳለሁ። ሰብስክራይብ በማድረግ ወደ ቤተሰቡ እንድትቀላቀሉ እጋብዛችኋለሁ። ነባር ጓደኞቼ ቤተሰቦቼ ደግሞ እስካሁን አብራችሁኝ ስላላችሁ ስለምታበረታቱኝ በጣም አርጌ አመሰግናለሁ። አሁንም እንግዲህ ይሄንን ቪዲዮ ከወደዳችሁ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ እና አብራችሁኝ ቆዩ ማለት ነው። እንግዲህ እንደምታዩት ምግቤ በጣም ቆንጆ ሆኖ እየደረሰ ነው እና ቶፉን ቀምሶ ወይም ሞክራችሁ ካላወቃችሁ ፕሊዝ ሞክሩት፣ ትወዱታላችሁ። በዛ ላይ በጣም ይጣፍጣል። ቆንጆ የጾም አማራጭ ነው እንደምታዩት እና ቆንጆ የሚጣፍጥ ቅልል ደግሞ ያለ በፍጥነት ለመስራት የሚደርስ አይነት ነገር ነው እና እንደዚህ አድርጋችሁ በተለያየ ነገር በአትክልትም በራይስም እያደረጋችሁ መመገብ የሚቻል ሌላኛው አማራጭ ነው ማለት ነው እና በጣም ቆንጆ ሆኖ ነው የደረሰው። ከለሩ እንደምታዩት ፓፕሪካው እና ሌሎቹ ቅመሞች ከለሩንም ቆንጆዬ እንዲሆን አድርገውታል። እሱን ከለር አለመጨመርም ትችላላችሁ፣ ግን ማርኔት ሲደረግ በጣም ቆንጆ ቴስቱም በጣም የሚጣፍጥ ያደርገዋል። ፓፕሪካው ፋንታም በርበሬ ማድረግ ይቻላል። እናንተ እንደፈለጋችሁ ያቀያየራችሁ የፈለጋችሁትን ቅመም ሰብስቲቲዩት ያደረጋችሁ መጠቀም ይቻላል ማለት ነው። እኔ በዚህ መልኩ ጨርሻለሁ። አሁን እንግዲህ ምግቤ ይሄ በስሎ አልቋል። አሁን አሴምብል እናድርግ። እንግዲህ እዚህ ጋር አሁን ያለኝ ነገር ምንድነው? ቶቲያ ነው። ቶቲያውን እርግጥ ቤት ያልጋገርኩትም ከሱቅ የተገዛ ነው። መስራትም ይቻላል፣ ግን ለዛሬ ያው የተገዛን የተጠቀምኩት። እዚህ ጋር ደግሞ የብላክ ቢን ሳላድ አለኝ ከዚህ በፊት ስለሰራሁት ዛሬ አላሳየዋችሁም። ሊንኩን ግን ከታች አረግላችኋለሁ። በጣም ቀላልና ቆንጆ ለእንደዚህ አይነት ምግብ የሚሆን ነው። እዚህ ጋር ደግሞ የጾም ቺዝ አለኝ ቅድም ያሳየዋችሁን፣ እሱን ግሬድ አድርጌው ነው። እንግዲህ ያ እንደዚህ የሚያምር ቆንጆ ቡሪቶ ሆኖልናል ማለት ነው። በጣም በአጭር ደቂቃ ቆንጆ በቤታችን ውስጥ ራሳችን ሰርተን የምንመገበው ማለት ነው። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ይሄንን ይመስል ነበር። እኛ ጣፍጦን ወደነው ነው የተመገብነው። እናንተም ሰርታችሁ ሞክሩት። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ። ቴንክ ዩ ሶ ማች ባይ